ውድ የተከበራችሁ አድማጮቻችን ለዛሬ ያለንም ፕሮግራም ለማሳወቅ እንወዳለን። በሀገራችን በሚደረገው ምርጫና በፖለቲካው ሂደት ውስጥ የሙስሊሙ ተሳትፎ ምን ይመስላል? ሪፖርተራችን ዩሱፍ ጌታቸው የኢህአዴግ የህዝብ ግንኙነት የውጭ መምሪያ ኃላፊ ከሆኑት ሴክሬታሪ ጌታቸውና ከኢዲያፓ ፕሬዝዳንት አቶ ልደቱ አያሌው የአንድነት ፓርቲ ምክትል ሊቀመንበር የፓርቲው የህዝብ ግንኙነት ክፍል ኃላፊ ከሆኑት ዶክተር ኃይሉ አሪያ ጋር ብሎም ከሙስሊም ገምጋሚዎች ከኡስታዝ ሐሰን አሊ ከአቶ ካሚል ሻሚሶም ከአቶ መሐመድ ካሚል ጋር ያደረገው ቆይታ አለ። ኢንሻአላህ በሰዓቱ ይቀርባል ይደመጣል። የተቀረውን ወርቃማ ጊዜ ይህንን ፕሮግራም በቴክኒክ ካቀናበረው ወንድሜ ኑረዲን መሐመድ ጋር በመሆን አፍረንና ሳልፍ የምላችሁ የናንተው ኻዲም ሳድቅ አህመድ ነኝ። ልብ ያለው ልብ ይበል። ምርጫና የሙስሊሞች የፖለቲካ ተሳትፎ ምን ይመስላል? ወደ ዩሱፍ ጌታቸው የዕለቱ ፕሮግራም እንሸጋግራለን። ልብ ያለው ልብ ይበል። በሰው ልጆች የለት ተለት እንቅስቃሴ ፖለቲካ በግድም በወድም እለታይ ሆታችን መሆኑ የኑሮ ፍሰታችን አማኝ ነው። ምርጫ ለዲሞክራሲ ስርዓት ፍጹማዊ መሳሪያ ተደርጎ ሊቆጠር አይገባም ይላሉ በሙስሊም ዓለም ላይ ፖለቲካ የትንታኔ የሚያደርጉ ሙስሊም ምሁራኖች። ምርጫ ሰላማዊ የስልጣን ሽግግር ባህሪ የደመቀ መሆኑን አልሸሸጉም። ህዝብ ሐሳቡን የመግለጽ አጋጣሚዎች ሲፈጠርለት ንጻ ፖለቲካ ተሳትፎ ሲዳብር የውሳኔ ሰጪ አካል ሲሆን የህዝቦችና የሃይማኖት እኩልነት በተግባር ሲረጋገጥ የእምነት ህብረተሰብ በሀገር ጉዳይ በነቂስ ሲሳተፍ የዲሞክራሲ ስርዓት ይዳብራል። ምርጫ የዲሞክራሲ ስርዓት ባህሪውን ደማቅ እንዲሆን ያደርገዋል። እኛ ሙስሊሞች ትላንትና ተጭቆነናል። ዛሬ ይህንን አዝናችሁ ጭቆና ቀንሱልን የትላንትና ተጽዕኖ አለቀቀንም በሚል አባዜ በሀገር ፖለቲካ ጉዳይ ያለመነቃቃታችን ሹራና የንቃት ተሳትፎ ያለመሆናችን አሳሳቢ ነው። የኢህአዴግ የህዝብና የውጭ ግንኙነት መምሪያ ኃላፊ የተከበሩ ሴክሬታሪ ጌታቸው የሙስሊሙ ማህበረሰብ ወደ ፖለቲካ ስልጣን እንዲመጣ ድርጅታችሁ ምን ራዕይ ያለው ተብለው ተጠየቁ። ኢህአዴግ ከና ከመጀመሪያው የታገለው ለሃይማኖት ነጻነት ጭምር በሀገራችን ዲሞክራሲ እንዲሰፍን ሰዎች በፖለቲካ አስተሳሰባቸው ይሁን በሃይማኖታዊ እምነታቸው ምንም አይነት ጥቃት እንዳይደርስባቸው ሁሉም የህብረተሰብ ክፍል እምነት የሚኖርባት አገር እንድትኖር ነው ትግሉን የጀመረው። እንደሚታወቀው በሀገራችን ውስጥ የሃይማኖት ነጻነት የሚባል ነገር አልነበረም። በንጉሱ ዘመን ሲሶ መንግስት የኦርቶዶክስ ክርስቲያን የነበረው የሙስሊሙ ህብረተሰብ ከሌላው የክርስትና አማኝ ጋር በእኩልነት የሚታይበት ሁኔታም አልነበረም። በአጠቃላይ በህብረተሰብ ውስጥም ለእስልምና ሃይማኖት ተከታዮች የነበረው ሀሳብ በእኩልነት እሴት ላይ የተመሰረተ እንዳልነበረ ሁሉም ሰው ያውቀዋል። በሀገራችን ለመጀመሪያ ጊዜ የሃይማኖት እኩልነት የተረጋገጠበት ሃይማኖትንና መንግስትን ያለያየ ህገ መንግስት ጸድቋል። በርካታ ሙስሊሞች በዚህ የታሪክ ለውጥ ደስተኛ ናቸው። ይሁን እንጂ በዚህ በተፈጠረው የታሪክ አጋጣሚ ተገቢውን ያህል ተሳታፊ አይደሉም። ሙስሊሙ ማህበረሰብ ውስጥ የተደጋገመ የመብት ጥሰትና የመብት ገፈፋ ይካሄዳል። ይህ ደግሞ ተገቢውን ያህል የፖለቲካ ስልጣን ባለቤት መሆን ባለመቻላቸው ነው ይባላል። በዚህ የተነሳ ውሳኔዎች ሁሉ የሙስሊሙን ማህበረሰብ ታሳቢ አያደርግም በማለት ከፍተኛ ቅሬታዎች ይሰማሉ። ሙስሊሞች በፖለቲካው ዘርፍ የግድ የገዢው ፓርቲ አባል መሆን ብቻ አይጠበቅባቸው። ሙስሊሞች በተቃዋሚ ፓርቲ ውስጥ ተሳታፊዎች ይሆናሉ። የተከበሩ አቶ ልደቱ አያሌው የኢዴፓ ፕሬዝዳንት ጠየቅናቸው። በፖለቲካው ዘርፍ ተቃዋሚ ፓርቲ ናቸው። በፓርቲያቸው ውስጥ በአመራር ቦታ ላይ ምን ያህል ሙስሊሞች አሉ? እሱ የሚያሳዝን ነው። አሁን ከዋና አመራሮች ውስጥ አንድ ነው የውጭ ጉዳይ ኃላፊያችን አቶ አብዱራህማን አህመዲን ሙስሊም ነው። ከዛ ውጪ ይሄን ያህል ሰፊ የሆነ በአመራር ደረጃ ማለት ነው
ሙስሊሞች የሉም። ይሄ በመሆኑ በእኛ በኩል በጣም ያሳዝናል። አቅማች በፈቀደ መጠን ሁልጊዜ ምርጫዎች ስንወዳደር በፓርቲያችንም ውስጥ ምርጫዎች ሲካሄዱ የሙስሊም ህብረተሰብ የተሻለ ውክልና እንዲኖረው ጥረት እናደርጋለን። ግን ራሱ የሙስሊም ህብረተሰብ በፖለቲካ ዙሪያ ያለው ተሳትፎ በጣም ዝቅተኛ ስለሆነ ይሄ ለምን ሆነ ሌላ ጉዳይ ነው ልንነጋገርበት እንችላለን። ግን በጣም ዝቅተኛ ስለሆነ በዛው መጠን ወደ አመራር ደረጃ የሚመጡ ሰዎችም የማግኘት ችግር አለብን። ይሄን እንግዲህ የኛ ፓርቲ ብቻ ሳይሆን መታወቁት ነው በአገር ደረጃ ያለ ችግር ነው። የሙስሊም ህብረተሰብ አጠቃላይ ካለው ቁጥር ካለው መጠን አንፃር አሁን በአገሪቱ መንግስት ማቀረም ውስጥ በበቂ ሁኔታ በሚኒስተርነት በመምሪያ ኃላፊነት አይገኙ። በገዢ ፓርቲ ሙስተሃም በአመራርነት ደረጃ ብታዩ ሙስሊሙ ያለው ውክልና በጣም አነስተኛ ነው። ይሄ ጉዳይ ተቃዋሚ ስትሆን ደግሞ የበለጠ ነው የሚሆነው። ሙስሊሙ ህብረተሰብ በፖለቲካ ያለው ተሳትፎ በጣም ዝቅተኛ ሆኖ ነው ያገኘው ነው። በዚህ ረገድ ብዙ የሙስሊሙ ህብረተሰብ ውስጥ ያሉ ሰዎች ወደ ፖለቲካው እንዲመጡ በተመራጭነት እንዲወዳደሩ ከዛም በፓርቲው ህይወት የጎላ ሚና እንዲኖራቸው በአመራርነትም እንዲመጡ ፍላጎት አለ። አጠቃላይ ያገሪቱ ለተጋራ በተያያዘ የሙስሊሙ ህብረተሰብ በፖለቲካው አክቲቭ ሆኖ አላገኘም።